በድግምት አመት የበላ ዘመን የበላ እንዳትወልድ ያረግ ገንዘብ እንዳይዞ ያረግ እንጀራ እንዳይበሉ ያረግ ቤት የዘጋ ስራ የዘጋ ታሪክ የዘጋ ቤተሰብ ሰላም የዘጋ ጤና የዘጋ ፋየር የብደት መንፈስ ማነው ከዚህ ቤተሰብ ጋር ይመጣ? ባለቤቴናት ስንት ጊዜ ሆነት እንደዚህ ከሆነች? ከኔ ጋር ከተጋባን 10 አመታችን ነው። ከዛ በፊትም ያለ ነገር እንደሆነ ነው መረዳው። እዛ ጸበል ከሄደች በኋላ በቤተሰብ አማካኝነት ጸበል ሚካኤል ቤተክርስቲያን ወሰዷት። 1727 ይባላል ተመልሶ ያው ነው የመቀለደ የማሹፍ አይነት ስራ ነው የተያዘው። እዚህ የተነሳ ስራ መስራት ራሱ ከብዷል። በጣም ዘሆነ ሐሳብ ዛ ቤተሰብ ላሱ ተረብሽዋል። ኢየሱስ ክርስቶስ ታምራት ያረጋል። ወንድሜ አይዞ ምክንያቱም አሁን አንድ ሰው ሚስቱ እንደዚህ ብትሆን ጆቻችሁ ነው ጌታ ሆይ ባሉ ይሄንን ሰው እባክህን አሳርፈው ይሄ ኦልሬዲ ፉሊ ተዋህዷታል። ምን ያህል ናችሁ ውስጥ ያላችሁ? ጭንቅላቷን ዜሮ አረጋት ያማታል። አንተ ነህ የሚያረከው? እስቲ ምን አረከ? የሚገርም ሆኗል። ሽባ አርጓት እጇስ? በቃ እጇ ይሄ ይሄ እስቲ እዚህ ምን ይታያል? ፍሪ አው ጂሰስ ክርስቶስ ማን ነህ? ስሙን ታውቃለሽ? ለጌታ ሄይ ኢየሱስ ክርስቶስ ስንት ልጆች ወልዳለህ አለች? ሁለት ልጆች። ስሙኝ how much እንደተሰቃየ ልጆቿን አገኘች። ስማ there is no fake anointing here. እዚ fake ቅባት የለም። አንሳውስ ይሄን አንሳ የብደት መንፈስ ማነው ከዚህ ቤተሰብ ጋር ይመጣ? ምን እናት ሉክ ሉክ ምን እናት ወንድሜ? ባለቤቴናት ያንተ ባለቤቴናት? አሃ ከየት ሀገር ነው የመጣችሁት? ከሞጆ ነው የመጣችሁት ስንት ጊዜ ሆናት እንደዚህ ከሆነች? ትንሽ ቆይቶባታል። ስንት ጊዜ? ከኔ ጋር ከተጋባን 10 አመታችን ነው። እሺ። ከዛ በፊትም ያለ ነገር እንደሆነ ነው መረዳው። አሃ። እና ያ እንደዚህ ከሆነች ስንት ጊዜ ሆናታው? ያው አሁን እኔ ይሄን ነገር በግልጽ ማየት የጀመርኩት ከአንድ ከሁለት ወር ሶስት ወር በፊት። ምንድነው ያንተ ስራ? እኔ ጉምሩክ ነው የምሰራው። የት ሀገር? ሞጆ። እና መቼ ነው እንደዚህ ሆና ያገኘሃት አንተ? እዚ አዳማና ሞጆ መሃል ፖሊስ ኮሌጅ አለ። እዛ አካባቢ ጸበል አለ። እሺ። ሚካኤል ቤተክርስቲያን የሚባል ጸበል አለ። አንተ ተናገርቶ መንፈሱ ነው እሱ ተው። እዛ ጸበል ከሄደች በኋላ በቤተሰብ አማካኝነት ጸበል ሚካኤል ቤተክርስቲያን ወሰዷት። እዛ አካባቢ ነው ሁኔታውን ያየሁት ማለት ነው እኔ። ከዛ በኋላ ታላቅ እህት አለቻት
እና እሷ ከዚህ በፊት እዚህ ሰው ይዛ መጣ ደኖላታል ሰውና ለምን እዛ ሄደም ሁሌ በቴሌቪዥን ብቻ ከመናይ እዛ ሄደንኮ እውነት አለ እዛ ጋር መዳን አለ እንጂ ቤት ውስጥ እንደዚህ ከሆነች ቆይታለች ቤት ውስጥ ቢያንስ በትንሹ ከሁለት ወር በላይ ይሆናታል 3 ወር አካባቢ ይሆናታል ብዙ ቦታ ግን ይዛቻት ሄዳለች አዎ ጸበል ተደጋጋሚ አንድ 7 2 7 ይባላል ተመልሶ ያው ነው የመቀለድ አይነት ስራ ነው አዎ የመቀለድ የማሹፍ አይነት ስራ ነው የተያዘው በታላቅ እህቱ አማካይነት ነው በቃ በዚህ የተነሳ ስራ መስራት ራሱ ከብዷል በጣም እዛ ሆነ ሐሳብ እዛ በጣም ቤተሰብ ላይ ተረብሽዋል ኢየሱስ ክርስቶስ ታምራት ያረጋል እኔ እኮ አንድ ሰው ለምን አሜን እንደማይል ግራ አሜን ወንድሜ አይዞ ምክንያቱም አሁን አንድ ሰው ሚስቱ እንደዚህ ብትሆን ይስማቸዋል የሚሆነው ነገር አንዳንድ ጊዜ ሳይደርስ ሰው ጆቻችሁን አሱ ጌታ ሆይ ባሉ ይሄንን ሰው እባክህን አሳርፈው አሜን ፉሊ በናዝሬቱ ጌታ በኢየሱስ ክርስቶስም የእግዚአብሔርን እሳት በአፍ ላይ በመላስ ላይ ተናግሬያለሁ አፍ ላይ እሳት አለ አንገት ላይ እሳት አለ እጅ ላይ እሳት አለ በናዝሬቱ ጌታ በኢየሱስ ክርስቶስም ቼቫ ማሪቫ ግሌብራዲያማ ይሄ ኦሬዲ ፉሊ ተዋህዷታል ስንት ናችሁ ለብሳታል ተዋህዳታል ጽንቅላቷን ዜሮ አረጋት ያማታል አንተ ነህ የነያረከው እስቲ ምን አረከኝ ንገረው ሽባውኗል ሽባ አርጓት እጇስ በቃ እጇ ይሄ እጇን ምን ተዘይዛ እስቲ እዚ ምን ይታያል ፍሪ አው ጂሰስ ክርስቶስ ኢየሱስ ስምሳት ነፃ ግሪሽ ፈታው ተነሽ ቁሚ ተነሽ አሜን እንኪው አጠጭ ለኢየሱስ ክርስቶስ ክብር ይሁን ሃሌሉያ ክብር ይሁንለት እስቲ ሃሌሉያ አሜን ኢየሱስ ይሻ አሜን ታንክ ዩ ጂሰስ ማን ነው ይሄ ስሙን ታቋርጥሽ ለጌታ ሄ ከፈርከው በዙፋን ላይ ጌታ አይደለም የገነንከው በማደሪያ ላይ አንተ ጌታ አይደለም የሚወጣውን ፈልጎ እንደሚያገዛ አንበሳ ዙሪያ ዙሪያን ቢያንዣብብ ሰላም ይነሶ ሊነሳ መጣ ከሰማይ ወረደ ነደደ አባቴ ጉልጣ ሳት ቀጠሮ ቀጠራይ ጣላት በበቀል ሳይወጣ ወይ ሰላም የለው በኔ ላይ አለቃይ ሆነም የበላይ እንዲያው አይደለም ጓደሌ የታጭወት ያለው ለ ሰላም የለው በኔ ላይ ምን አለሽ ማን አመጣ ማን አምጥቶይ ነው አለች ኦሆሆሆ ያውለ ዝም ብለን ወይኔ ማን ነው ስምሽ እቴ? እድገት ባልሽ አንቺ ኢየሱስ ክርስቶስ ይወዳቸዋል አሜን እንኳን ደስ አለሽ አሜን ታሪክሽ ተቀይሯል ከዚህ በኋላ አንቺ ህመምተኛ አይደለሽም ኢየሱስ ክርስቶስ ሄይ ክብር ያታ የሚውጣ ወንድ ፈልጎ እንደሚያገዛ አንበሳ ዞራይነ ቢያንሻፈብ ሰላም እንደርሶ ሊነሳ ውይ መጣ ከሰማይ ወረድ ነደደ አባቴ ቁጣ በሳት ቀጠሮ ቀጠራይ ጣላ እስቲ ያሸበሸባችሁ ወደለ እድገት
ኢየሱስ ክርስቶስ ይወድሻል። ደክሞኝ። አሜን። ቁጭ ልበል? ደከመሽ? ነይ ትንሽ ቁጭ በይ። ቁጭ በይ። ና ቁጭ በላን። ሃሌሉያ። ምን እንዳለሽ ታውቃላችሁ? ደከመኝ ቁጭ ልበል አለች። መንፈሱ ያደከማትን ኢየሱስ እና what are you waiting? ምንድነው የምታየው ግን? እኔ አንድ ሰው ይወላችሁ ስሙኝ። There is no fake anointing here. እዚ fake ቅባት የለም. A genuine the special. Hallelujah. እዚ ያለው specialist ነው. Amen. Amen amen. Amen. ተባርካል ካልክ ተባርካል. Amen. ተፈታል ካልክ ተፈታል. Amen. የናዝሬቱ ኢየሱስ እዚ ያለ. Amen. እድገትዬ ምን ተሰማ ወንድሜ? እኔ በጣም ነው ደስ ያለኝ። እንኳን ለራሴ ቀርቶ ያው ለልጆቼ ራሱ ስራ ቦታ ሆኜ በጣም ነበር ማስበው። ስራ ቦታ ሆነ። የእግዚአብሔር ስም ይተባረክ ይሁን። አሜን። ቆይ ቆይ ቆይ። እድገት ስንት ልጆች ወልዳላለች? ሁለት ሁለት ልጆች። ስሙኝ how much እንደ ተሰቃየ። ይቅርታ የሰው ሃይማኖት ለመንካት አይደለም ግን እዛ ምንም ለውጥ ያላየችበት ቦታ እሱ የተናገረው ነገር አለ። ደግሜ አልለውም እኔ ምክንያቱ ያየው ነገር ነው። ዛሬ ግን የዓለም ሁሉ መድኃኒት ኢየሱስ ክርስቶስ እድገትን ፈወሰ። አሜን። ስሙኝ it's not all about religion. ስለ ሃይማኖት ጉዳይ አይደለም ስለ እድገት ጉዳይ ነው። የእድገት ህይወት ጉዳይ ነው። አሜን። የማወራል የምልህ ነገር እኔ ለምንም ሃይማኖት ጠበቃ አልሆን አይደለም። የናዝሬቱ ኢየሱስ ግን ዛሬ እድገትን ፈታት። አሜን። ገመዷን በጠሰ። አሜን። ቀንበሯን ሰበረ። አሜን። የእብደት መንፈስ ከላዩ ላይ አስወጣ። አሜን። ነጻ አረጋት። አሜን። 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 ሰይ ኢየሱስን አመስግኝ። እድገትዬ ደስ አለሽ? የልጆችሽ ልጅሽ ትወጃቸዋለሽ? ስንት ልጆች ናቸው? ሁለት ናቸው። ስማቸው ማን ነው? ናሆምና ዳግም። ናሆምና ዳግም። አየህ ናሆምና ዳግምን እዚ ራሷ መቆጣጠር አትችልም። ልጆቿን አስተዋወሰች። ናሆምና ዳግም አሁን አይኗ ላይ መጡ። ወደ ኮመን ሴንስ ተመለሰች። እንኳን ደስ አለ። አሜን። አሉዚው ናቸው። አሉዚ እስኪ አምጣቸው ናሆምና ዳግምን። ናሆምና ዳግም እስቲ እናታቸው እንደዚህ ሆነው እኮ አይተዋል። እስቲ ደስ ይበላቸው እንት እስቲ። ዋው ዋው ዋው። ማን ነው ስም ማን ነው? አንተ ስም ማን ነው? ናሆም። አንተስ? ዳግም። እቀፋት ማሜን፣ እቀፍ አርጋ። ልጆቿን አገኘች። ስማ ልጆቿን። ሰይ ክብር ይሁንለት። አሜን። እኔ አሁን ራሱ አይ ዶንት ኖ እንዴት እንደምትረዱ ኢየሱስ ቆሞ ያገለግላችሁ ነው ለእግዚአብሔር። አሜን አሜን አሜን። ሰይ ኢየሱስን አመስግን። አሜን። ጌታ ኢየሱስ ይባርካችሁ። አሜን አሜን። አኖይንቲንግ ኦይል አምጡ። ከዚህ በኋላ ክፉ ነገር ወደ ቤታችሁ እንዳይገባ፣ ክፉ ነገር እንዳያገኝ። ናሆም ይሄ ዳጊ ነው። በኢየሱስ ስም ዳጊን ቀባው። አሜን ሃሌሉያ። በኢየሱስ ስም ቀባው። በጌታ ነው። አሁን ኢየሱስን ያዳነሽን ጌታ ትቀበያለሽ አይደል? እንዴ በደንብ በደንብ። ሃሌሉያ። ዘጋይኒ መንፈስ ነው። እህትሽን የት ነው ያለችው? እህትሽ አለች እዚህ። ማን ነው ስሟ? ሰላም። አቤት። እንኳን ደስ አለሽ። እንኳን ደስ አለሽ። ነይ ቀፈያት ዳጊን። ከፈቻፍሽ። አቤት። ይሄንን ከፈች እዚህ። ተከፍቷል። አሜን አሜን። ደስ ይያለሽ። ስሚኝ ልጆችሽን ያጂ ባለሽን ያጂ። በሰላም ሂዱ። ተባረኩ። አሜን። ለጌታ ለኢየሱስ ክርስቶስ ክብር። ሂዱ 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 ሂዱ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።